كريم المنان على ما هدانا إلى الإسلام وأرشدنا للإيمان، وأنزل هذا القرآن الكريم بالبرهان، وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة. والصلاة والسلام على خير خلق الله وخاتم رسل الله، الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده وعلى آله وصحبه ومن اهتدى بهدي. وبعد، فقد وقفنا في الدرس الماضي عند قوله جل وعلا من سورة آل عمران: إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا وجاعل الذين اتبعوك فوق الذين كفروا إلى يوم القيامة. الآية، فلنبدأ من هنا. أعوذ بالله من الشيطان الرجيم. إذ قال الله يا عيسى إني متوفيك ورافعك إلي ومطهرك من الذين كفروا وجاعل الذين اتبعوك فوق الذين كفروا إلى يوم القيامة، ثم إلي مرجعكم فأحكم بينكم فيما كنتم فيه تختلفون. فأما الذين كفروا فأعذبهم عذابا شديدا في الدنيا والآخرة وما لهم من ناصرين. وأما الذين آمنوا وعملوا الصالحات فيوفيهم أجورهم، والله لا يحب الظالمين. ذلك نتلوه عليك من الآيات والذكر الحكيم. إن مثل عيسى عند الله كمثل آدم، خلقه من تراب ثم قال له كن فيكون. الحق من ربك فلا تكن من الممترين. فمن حاجك فيه من بعد ما جاءك من العلم فقل تعالوا ندع أبناءنا وأبناءكم ونساءنا ونساءكم وأنفسنا وأنفسكم، ثم نبتهل فنجعل لعنة الله على الكاذبين. إن هذا لهو القصص الحق، وما من إله إلا الله، وإن الله لهو العزيز الحكيم. فإن تولوا فإن الله عليم بالمفسدين. قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم ألا نعبد إلا الله ولا نشرك به شيئا ولا يتخذ بعضنا بعضا أربابا من دون الله، فإن تولوا فقولوا اشهدوا بأننا مسلمون. يا أهل الكتاب لم تحاجون في إبراهيم وما أنزلت التوراة والإنجيل إلا من بعده،
أفلا تعقلون ها أنتم هؤلاء حاججتم فيما لكم به علم فلم تحاجون فيما ليس لكم به علم والله يعلم وأنتم لا تعلمون ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين إن أولى الناس بإبراهيم للذين اتبعوه وهذا النبي والذين آمنوا والله ولي المؤمنين أعوذ بالله السميع العليم من الشيطان الرجيم ما زال السياق الكريم مستمرا مع قصة نبي الله عيسى عليه الصلاة والسلام يا سورة تجمر جمروا يا سورة نبي الله عيسى أنا قصة شوغارا تزام دو يا الله چون هوني تاوش بمدى سسلين ويقوي يو يكتل يمتو نازاريم يعنن ويكتلال نبي الله عيسى عليه الصلاة والسلام أمت أتاتشوم أكهاداتشوم إتلي بهريا اللو ومهونو سوج بتلي أي ملكو تساستو باتشوار نا لبزو زمانات بزي قد أي سوي سنة تاركو سلوكو يو لان دينا لمجر شاكزي قد أونا فرطرطو اللبات لمستت الله يجن سوراننا ليلو جنم تمساساي አንቀጾች አውርዶ እስከመጨረሻ ግልጽ አድርጎታል ሰዎች ግን የለመዱትና አብረውት የኖሩት ዶላል አለቃቸው ስለአለ እንዳውም ይሄ ምስጢር ለምን ወጣና ሐቁ ለምን ታወቀ ብለው በደራና በሽፍት እስካሁን ድረስ በመደናበር ላይ ይገኛሉ ከዛም አልፈው በተቃራኒው እነሱ ሐቁን የጣሉትን ሐቅ ለምን እንደገና ሌሎች ሰዎች አወቁ ብለው በጥላቻና መንደት ይሄንን መመሪያ የተቀበሉና የተከተሉ ሰዎችን እስካሁን ድረስ በጥላትነት ያዋቸዋል አላህ ግን ሱብሃነሁ ወተዓላ ለሊከ ማን ሐለከ አንበይና ወይህያ ማን ሐያ አንበይና እንዳለው ወነቱን ያወረርኩት መጥፋት የፈለጉ አይናቸው ያየ ጥፋት ውስጥ እንዲገቡ መዳን የፈለጉም ደግሞ እንዴት መዳን እንደሚችሉ ለማሳየት ነው ይላል ሐቅ ከተገለጸ በኋላ በባጢሉ ላይ ከቀጥላለ ያለ ሰው አይኑን ጨፍኖ ወደ ጥፋት እንደሚሄድ ይቆጠራል ማለት ነው ግን ባለማወቅ ተሳስቶ የነበረው ሐቁን ሲያገኝ ወደዛ ወደሚናፍቀው ሐቅ ይሸጋገራል ህክማው ይሄ ነው ማለት ነው ለጠማሞቹ ጥሜታቸውን ተንኮላቸውን ለማጋለጥና በጥፋቸው ራሳቸው ጥፋታቸውን እንደመረጡ ለማረጋገጥ ለቀናኤዎቹ ደግሞ ቅንነቱን አላህ Subhanahu Wa Ta'ala መዳኛውን አቅጣጫ ሲያሳያቸው በቀላሉ መዳን እንዲችሉ ነው ማለት ነው اذ قال الله اذكر لهم يا رسولنا اذ قال الله جل وعلا መልእክተኛችን ሆይ ይላል الله لنبي الله عيسى ليو ممريا بسطة قزيه يالون أوسال لاتشو أستوساتشو إلا كري نبي الله عيسى عندما ننجاهم نبي تلكو ودي هزبو تشاتشو ودي بني إسرائيل يجيتان ملكت مدرس جمرو سلة توحيد أستمارو بساتشو زريم يمي ورانا يمي تبالو هلو شت مهونون إيار رقاكتو يا الله ملكتن يا مهونا اتشون سيما سكرو የሁዶቹ በጥላቻ ታውረው በሳቸው ላይ ተንኮል መሸረብ ጀመሩ ያነ አላህ ያለውን ያል ተቆዩ በኋላ ለተወሰነ ጊዜ ነው በስራ ላይ የቆዩት የተላኩት በ30 አመት እድሜያቸው ነው እና ከተለመደው ቀደም ብሎ ማለት ነው አብዛኛው ነብይ የሚላከው በ40 አመት እድሜ ነው ሲበስል ማለት ነው ሳቸው ግን አላህ Subhanahu Wa Ta'ala ሁሉም ነገር ለየት ያለ ነው በሳቸው ጉዳይ
ቀደም ብሎ ነው ያላካቸው ማን ነው በዛ በ30 አመት እድሜያቸው ተለከው እንቅስቀሳ ያደረጉት 3 አመታት ብቻ ነው እና በ33 አመታቸው ነው ወደ ሰማይ ያረጉት ማለት ነው እና اذ قال الله يا عيسى الله سبحانه وتعالى عيسى ሆይ አለው اني متوفيك ጥላቶችን ገልሃለን ይያሉ ዙሪያውን ቢያንጃብቡም እነሱ እንዳሰቡት አይሳካላቸው ማይገልሁም አላቸው እምገልህ እኔ ጌታ ነኝ ማለት ማንንም ሰው ሁሉ ነፍስን ዛይቀቱል ሞት እንዳለው አጀሉ ከደረሰ መሞቱ አይቀርም ሰው ነውና ማለት ነው ግን የሞተው በሰው እጅ በጥላት እጅ ሳይሆን እኔ ጌታ እንደፈጠርኩ እኔ ነኝ እምገልህ አይዞ አላቸው ማለት ነው ይሄ ትልቅ ዶማን ነው እንግዲህ ማን ነው በጣም እንዳፈርቅጠል የበዛ ጥላታቸው ሊገላቸው ሲያደባና ሲያስገርባቸው አላህ ዶማን ሰጣቸው ማንንም አይገልህም እኔ ጌታ ነኝ አጀል ሲደርስ መወስድህ እንጂ በሰው በጥላት እጅ እገደላለሁ ብለህ አትፍራ አላቸው ማን ነው ይሄ አንዱ ትርጉም ነው ሁለተኛው እኒ ሙተወፊከ ማለት እኔ እረከበሃለሁኝ በሚል ተተርጉማል ማለት ነው። ፉላኑን ተወፋ ሐቀሁ ይባላል። ያው ገንዘቡን ተቀበለ ለማለት። መጀመሪያም በተለየ መልኩ ያመጣው ሆኔ ነኝ። አሁንም የተላከላቸው ወገኖች ባለመታደላቸው ለመቀበልና ለመከተል ፍቃደኛ ካልሆኑ እቃዬን አነሳለሁ እኔ ወስድሃለሁኝ አይዞህ አላቸው ማለት ነው። ሶስተኛው ተወፊ ለምን ለንቀልፊ መጣል አላህ የተወፈለ አንፈሰ ሄነ ሞቲሃ እንዳለው ማለት ነው። እኒ ሙተወፊከ ማለት እኔ ልዩን ቅልፍ አስወስደሃለሁ አላቸው ማለት ነው። ወደ ሰማይ ዓለም ሊያወጣቸው ነው እንግዲህ በብዙ ማይል በብዙ ሽማይል ርቀት ያለው ቦታ ነው። እና ምንም እንግዲህ የሚጨበጥ የሚታይ የሚያዝ ነገር ስለሌለው ከምድር እስከ ሰማይ ድረስ በሚወጡ ጊዜ ጭንቀትና ድንጋጤ እንዳይሰማቸው መጀመሪያ እንደ ማደንዘጃ ማለት ነው ማደንዘጃ መርፊላ አመልያ እንደሚወጋ ልዩን ቅልፍ ከበድ ያለ እንቅልፍ ጥልብህና በእንቅልፍ ልብስ አጣውቀው ከምድር ተነስተ ሰማይ ታገኛለ ነፍስህን በዛ መልኩ ወስደሃለሁ ያቱም ተመረታ እንዲሰው ሰማይ ወስደሃለሁኝ ሲባል ይደነግጣል ደትዬ ነው መሄደው በማልቦ ወድቅስ የሚል ስጋት ስለሚሰማው ስለዚህ እንቅልፍ አስወስድህና በእንቅልፍ ልብህ እኔ ወደ መፈልገው ዓለም ወስድሃለሁ አላቸው ማለት ነው። ወራፊዑከ ኢለይ እና በዚያ ማካይነት ወደ እኔ ወደ ጌታ አር እንድታርጋ አደርጋለሁ እንድትወጣ አደርጋለሁ ይላል። ስለዚህ አላህ فوق السماوات መሆኑን በዚህም አያት ያረጋግጣል ማለት ነው። ኢለይስ ራፊዑከ ኢለይ ማለት ምንድነው የሚያመለክተው? አላህ Subhanahu Wa Ta'ala فوق السماوات ነው አሚንቱ ማን في السماء እንዳለው ማለት ነው። ወደዛ ወስደሃለሁ ወሙጠሂሩከ በዚህ ረፍዕም አጸዳሃለሁኝ ሚነ الذين كفروا ከነዛ ከካዱት ወገኖች አንተ ለመቀበልና ለመከተል ሳይፈቅዱ እንደገና ለምን ወደ ጌታ ፍቃድ ጠራን ብለው ሊያጠቁህና ሊያጠፉ የፈለጉ መናጢዎች ርኩሳን ናቸው። ስለዚህ እነዚህ እርኩሳን ጋር አንተ እንድትኖር አልፈልግም ከነዚህ ቁሻሻዎች አካባቢ አንስቼ አጸዳሃለሁኝ አላቸው ማለት ነው። ወጃኢሉ الذين اتبعوك አንተን የተከተሉና የተቀበሉህን ሰዎች ደግሞ አደርጋለሁ فوق الذين كفروا ተካዱት በላይ አለ الى يوم القيامه استلت تنسى ادرس እንግዲህ በመጠኑም ቢሆን የተቀበሏቸው ግለሰቦች አሉት አሁን ቀደሚያው እንዳነሳ ነው ሐዋርያት ይባሉት ማለት ነው። እነዛ አማኞች ደግሞ አንተ ከተነሳ ወዳውኑ በቃ ያንተ እምነት ተምድር ላይ ቦታ አጣ ማለት አይደለም አንተ ተልቆህን ያው ተናግራሃል መልእክትህን አድርሰሃል የተቀበሉም ተቀብለዋል። እነዛ የተቀበሉት ሰዎች ደግሞ ምንም መሪ ቢያጡና ጥቂት ቢሆኑም በቀላሉ ጥፋት ይጠፋሉ ብለሃት ተስጋ እነሱን አላህ Subhanahu Wa Ta'ala ይጠብቃቸዋል ያንተን እምነት እስከ ተከተሉ ድረስ አላቸው ማለት ነው። እና ተካሃዲዎቹ በላይ ያደርጋቸዋል በሁጃም በጉልበትም ማማን ነው። فآمنت طائفة من بني إسرائيل وكفرت طائفة
فأيدنا الذين آمنوا على عدوهم فأصبحوا ظاهرين اندالو غني انزا يتوسنوت حواريات امنوال ليلوچو دمو كدوال انز ሁለት ፍሬ ያመኑ ሰዎች ቀስ በቀስ ያደጉና ይበረከቱ ሄደው አላህ ድጋፉን ይሰጣቸውና እነዛን ከሃዲዎችን ያይሏቸዋል ዲል ለነሱ አድርጋለሁ ብሎ ቃል ገባ ማለት ነው። ይሄም ትልቅ ታምር ነው። እንግዲህ እነዚህ ሁለት ፍሬ ሰዎች ምንም ማቀም የሌላቸው በኢኮኖሚም ሆነ በወገንም ሆነ በውቀትም ሆነ ዚግቡም ባሉ አልነበሩ። ግን አላህ Subhanahu Wa Ta'ala ደግፋቸውና ሳድጋቸዋለሁ እስከመጨረሻው ድረስ በካሃዲዎቹ ላይ የበላይነትን አቀዳጃቸዋለሁ ብሎ ቃል ገባላቸው እንዳለው ማደረገ ማለት ነው። ثم الي مرجعكم كذام ياو فطران በዚህ ምድር ላይ ጌታ የፈለገውን ያህል ያቆያችሁና ትግላችሁን እየቀጠላችሁ ሄዳችሁ በመጨረሻ አማኞችም ሆነ ካሃዲዎች ተሰባስባችሁ ወደኔ ተመለሳላችሁ የመጨረሻ ፍርድ ውሳኔን ለመቀበል ማለት ነው። فاحكموا بينكم ان لا تتنسوا سمطا ሁላችሁንም ከየወደቃችሁበት አንስቼ አሰባስቤ ለፍርድ ሳቀርብና ውሳኔያችሁን ሰጣችኋለሁ በላህ ነገር አለው ማለት ነው። فيما كنتم فيه تختلفون በዱንያ ላይ ያላችሁ እኔ ነኝ ሐቁ ላይ ያለው አንተ ስተተኛ ነህ ያላችሁስ በርሳችሁ ስትጨቃጨቁና ስትወዛገቡ የቆያችሁበትን አጨቃጫቂ ጉዳይ ሁሉ የመጨረሻ ብያኔን ሰጥና ውጤታችሁን አስረክባችኋለሁ በላህ ነገር ባልኩ ጊዜ የሆነውን እስቲ አንተም ለተከታዮች አውሳና አስገንዝባቸው ይላል ማለት ነው። ና ነብዩላህ ኢሳ እንግዲህ እንዴት ተፈጠሩ እንዴት ስራቸውን እንደጀመሩ ምን መልእክት እንዳስተላለፉ ምን ውጤት እንዳገኙ ከዛም በመጨረሻ አላህ በፍቃዱ ወደ ሰማይ እንደሚወስድ እንደሚያሳርጋቸውና ተከታዮቻቸውም ደግሞ በሐቁ ላይ እስካሉ ድረስ የሳቸው ተከታይ ማለት ያው በተውሂድ ላይ የተከተላቸው ማለት ነው። በወቅቱ ሐዋርያት ናቸው። ከዛም ለተወሰነ ዘመን የተለያዩ ትውልዶች ተከትለዋል ማለት ነው። በትክክለኛው ተውሂድ አብዱላህ ወረሱሉሁ ይያሉ። ከዚያ በኋላ ያው ኡመተል እስላም ነው የሳቸው ተከታይ የሚባለው ማለት ነው። ምክንያቱም እኛ በሁሉም ነብይ ነው የምናምነው ማለት ነው። የኢሳ ተከታዮች ነን ለነል የሚገባን እኛ ነን። የኢብራሂምም ተከታይ ነን የኖህም ተከታይ ነን የሱሌማንም የዳውድም የዩሱፍም ተከታይ ነን እኛ የሁሉም ነብዮች ማለት ነው። ስለዚህ አንተ በተውሂድ የተከተለህ ነው ያለው እንጂ በኒ እስራኤል ወላ ይሁዲ ምናምን ስም አልጠራም ይረሰቡን አልአየንም ያንተን ፈለግ የተከተለ ነው የሚለው። የሱን ፈለግ የተከተሉት በጊዜው ሐዋርያቶች ናቸው። ከዛም በኋላ የነሱ ተወልዶች ከሞላ ጎደል ነብዩ ስተሚላኩ ድረስ የካደው እየካደ የተወናበደው እየተወናበደ ይወየኩሉ ይወደቀ ሌላው እየተነሳ ቀጥሏል የተወሰነ ተወልድ ማለት ነው። በመጨረሻ ግን የመጨረሻው አጽናኙ ይመጣላችኋል ብሎ ነበር ራሱ። እኔ ለጊዜው ነው ከዛ የመጨረሻው ተወካይ ይመጣል እሱ ሲመጣ እንድትቀበሉት ባለው መሰረት ኡመተል እስላም መርሁን የተረከቡት ማለት ነው። ስለዚህ ወጃኢሉ الذين يتبعوا كمالت በእምነት የተከተሉ في كل زمان ومكان ማነው በማንኛውም ጊዜ ያንተን ፈለግ የተከተለ ሁሉ ያንተ ተከታይ ነው። በመሆኑም አخر الزمان ላይ ይወርዳሉ። አخر الزمان ሲወርዱ መስመራችን አንድ ስለሆነ እንደገና በእኛ উመት ላይ አመራር ይሰጣሉ ማለት ነው። ደጃልን ይገላሉ ለተወሰነ ጊዜ উመተ ኢስላም የሳቸው ተከታይ ሆኖ በሳቸው አመራር የሚቀጥልበት ሁኔታ ወደፊት እንደሚመጣ በሐዲስን ሶሂህ ተረጋግጧል ማለት ነው። ስለዚህ ብዙ ያላወቁ ሰዎች ወጃኢሉ الذين اتبعوا كمالت ክርስቲያኖች ይመስሉታል ማለት ነው። ምክንያቱም የኢየሱስ ተከታይ ነን ስለሚሉ። ስለዚህ እነሱ በመኑ ነው የተከተሉት? ኢየሱስን የጌታ ልጅ ነው ብሎ አስተምሯቸዋል እንዴ? በመኑ ተከተሉት? ኢየሱስን የጌታ ነው ብሎ ተናግሯል እንዴ? በመኑ ነው የተከተሉት? አክስ ነው የሚሄዱት ማለት ነው። ተቃራኒ ነው። ግን ያለ ስሙስም ስሙን ተከታይነን የሚሉ ያዙት እነሱ ናቸው። እኛ ግን ትክክለኛ የተውሂድ መስመር ላይ ያለን ህዝቦች እኛንን የኢሳ ተከታይነን ልንል የሚገባው ማለት ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰለም መዲና ሲመጡ የይሁዶቹ በአሹራ እየጦሙ አገኙአቸው እና ይሄን ቀን ለምንድነው የምትጾሙት ብለው ስጠይቋቸው هذا يوم لأغرق الله فرعون وقومه ونصر الله موسى وقومه قالوا نحن اولى بموسى منكم مالو እና ሁሉም ነብይ አንድ ወንድማማች ናቸው ባንዲ መርህ ነውና ያሉት ማለት ነው።
እና የሙሳ እንዲልማ ለማሰብ ከሆነ እንደዚህ መታረጉት ተናንተ የልቁንስ ሙሳ ለኛ ነው ቅርቡ አሉ። በትውልድ በዘር ቢሆን አሁን ለነሱ ነው ቅርቡ ለይሁዶቹ። ግን በተውሂድ በመርሃችን እኛ ነን። እናንተ የሙሳን መስመር ለቃችሁ ከሄዳችሁ ዘመን አልሰማችሁም እንጂ አሉ። እኛ ግን የሙሳ ሰዎች ልንባል የሚገባው የሙሳ ደጋፊዎች የሱ ደስታ ደስታችን የሱ ጉዳት ጉዳታችን ልንል የሚገባን እኛ ነንና እንግዲያው እስከ ዛሬ ጀምረን እኛ ነን ትክክለኛዎቹ የሙሳ ወራሾች እኛ ነን አሽራም እና ከብረው ብለው አወጁ ማለት ነው። ለኢሳም እንደዛው ነው ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ነብያትን ባንድ መስመር ላይ ነው የላካቸው። ወኡሱል ዲን አንድ ቅንጣት አይለያዩም። ማንኛውም ነብይ ሲነሳ ላኢላሀ ኢላላህ ነው መርሁ ማለት ነው። ላኢላሀ ኢላላህ ካለ በኋላ ኑህ ከሆነ ኑህ ረሱሉላህ ይሆናል ቀጥሎ ማለት ነው። እብራሂም ከሆነ ላኢላሀ ኢላላህ ይላል እብራሂም ረሱሉላህ ይሆናል ማለት ነው። ኢስሐቅ ከሆነም እንደዛው ሙሳም ከሆነ እንደዛው። እና የመጀመሪያው ነጥብ ላኢላሀ ኢላላህ የሁሉም መነሻ ነው። ከዛ በኋላ ረሱሉላህ የሚለው ይለያወጣል። መልእክተኛው በተቀየረ ቁጥር ተረኛው ይመጣበታል ማለት ነው። ወደ ተሽሪዑም ሲመጣ እንደዛው ነው። መሰረታዊ የሆኑ ነጥቦች አይለያዩባቸውም። ለምሳሌ ሶላት በሁሉም ነብይ አለ፣ ጾም በሁሉም ነብይ አለ፣ ሀጅ በሁሉም ነብይ አለ፣ ዘካት በሁሉም ነብይ አለ። እነዚህ ከአንድ ነብይ ወደ ሌላ ነብይ የሚቀየር ነገር የለም። በመጠን ሊለያዩ ይችላሉ። የአንዱ ነብይ ጸሎት ሰፋ፣ የአንዱ ጠበብ፣ የአንዱ በዛ፣ የአንዱ አጠር ሊል ይችላል። በመሰረቱ ግን አርካን ልእስላም የሚባሉት ሁሉም ነብዮች ላይ አሉ ማለት ነው። እዚህ መሰረታዊ ጉዳይ ላይ አይለያዩም። ከዛ ወደ ቅርንጫፍ ተቀቀን ነገር ላይ ሲመጣ ሊኩልን ጃአልና ሚኩም ሽርአተ ወሚንሃጃ እንዳለው የተለያዩ ዘመኑና ጊዜው ህዝቡ ጋራ የሚሄዱ መመሪያዎች ይኖራሉ በተቀቀን ዘርፍ ሲመጣ ማለት ነው። ስለዚህ በዛ መልክ አላህ Subhanahu Wa Ta'ala ኢሳን እንዴት እንደላካቸውና እሳቸውን ደግሞ በህክማው ህዝቦቹ አብዛኛዎቹ አንቀበልም ከመአለትም አልፈው ሳቸው ለማጥፋት ሲተናቆሏቸው አላህ ወደ ሰማይ እንዳነሳቸው ከዛም እንደገና አኺረ ዘማን ላይ እንደሚወርዱና በወቅቱ ያለውን ጸረ ተውሂድ እንደሚገሉ ከዛም የመጨረሻ እንደሚሆን ነው የተረጋገጠው ማለት ነው። ስለዚህ ነብዩላህ ኢሳ አርገዋል። ያረጉት በአካለም በመንፈስም ነው ማለት ነው። ሙተው አይደለም፣ ከነ ህይወታቸው በሙሉ ጤንነታቸው ይያሉ እንደንቅልፍ ሸለብ አድርጓቸው በዛ መልክ አላህ ወደ ሰማይ አነሳቸው ማለት ነው። እና በዚህ መልክ እንደሚያነሳቸው አበክሮ ነግሯቸው ነበረ። እንደዚህ ነው። ይሄም እንግዲህ የሹባው አንድ አካል መሆኑ ነው ማለት ነው። መጀመሪያ ሰው ባልተፈጠረበት መልክ መፈጠሩ አንድ ችግር ፈጥሮ ነበረ ማለት ነው። ሰው ያላባት እንዴት ተወለደ የሚለው በጥላት በኩል እንደ ህገወጥ ልጅ፣ በወገን በኩል ደግሞ እንደ ጌታ ልጅ ተደርገው ተወሰዱ ማለት ነው። እንደገና ደግሞ ኋላ ወደ ሰማይ የማረጉ ጉዳይ ሲመጣ የጌታ ልጅ ነው የሚለው አመለካከት የበለጠ የሹብሃ አጎለበተው ማለት ነው። ልጁ ቢሆን ነው ጥላት ሊያጠቃው ሲል ጊዜ ወሰደው ብለው ይህን እንደ ማስረጃ ወሰዱት ማለት ነው። ሌላውን ነቢይ ለምን አልወሰደውም? እዛው ታገል ነው የሚለው ፍዳውን ያስጨርሰዋል እንጂ አንድም ነቢይ አላነሳም። ይህ ነቢይ ቢሆን ኑሮ እንደ ሌሎቹ እዚሁ ታግሎ ወይ ይቸንፋል ወይ ያቸንፋል። ይሄ ግን ልጁ ስለሆነ አሸሸው ይላሉ ማለት ነው። ይህ እንግዲህ ሹብሃ ነው። ውዥንብር አላህ ሁን ብሎ ሊያጠፋው የፈለገውን ሰው ሹብሃ ይለቅበታል ማለት ነው። ስለዚህ አላህ አላ ኩል ሸይን ቀድር ነው። ልጁንስ ቢሆን ለምንድን ነው የሚወስደው? እዚሁ የጥላቶቹን የወደደው በውድ የጠላውን በግድ ዲባቅ መምታትና ልክ መስራት አይችልም እንዴ? ለምንድን ነው የሚሸሸው ጌታ? ለምንድን ነው ልጁን የሚያበቅተው? እዚሁ ሊረዳው አይችልም እንዴ ቢባል ግን መልስ የለም ማለት ነው። ስለዚህ ነብዩላህ ኢሳ ወደ ሰማይ መውጣታቸው የተረጋገጠ ጉዳይ ነው ማለት ነው። ለምን ወጣ የሚለው ላይ ግን ሁሉም የራሱን ትርጉም ይሰጠዋል ማለት ነው። ልጅ ነው ባዎችም ልጅ አባቱ ዘንድ ሄደ ይላሉ ማለት ነው። ራሱ ጌታ ነው ያሉትም የምድሩ ጉዳይ አላዋጣው ሲል ወደ አገሩ ተመለሰ ይላሉ ማለት ነው። ሱብሃንአላህ። ስለዚህ ጌታን እንደተራ ፈሪና ደካማ አድርገው ይወስዳሉ ማለት ነው። ሙእሚኖች ግን ይሄንን አይሉም። አላህ የፈለገውን ይሰራል። ለምን አይባልም? ላይ ሳሉ አማይፋል። መጀመሪያ በፈለገው መልክ ፈጠረው ላከው፣ ከዛም በኋላ ደግሞ ወስደ ወሰደው። ምን አገባንኛ? እና ሲፈልግ ደግሞ ያወርደዋል። እሱ ያለን ማለት ብቻ ነው አማኝስ ከሆነ ድረስ ማን ነው?
አማኝ የሆነ ሰው በአላህ ላይ ህስ ሊሰነዝር አይገባው። አላህ ይሆናል ካለ خلاص ይሆናል ማለት ነው። ለምን ሙስሊም የምትባለው ለጌታ አጀ ሰጠህ ጌታ ያለህን የምትቀበልና የምትስማማስ እኮ ነው ሙስሊም የምትባለው። አላህ የሚያደርገው ነገር ለምን እንዴት ብለህ ቀርም ይለህ ከሆነ ከሙስሊምነት ተወጣለህ ራሱ ማለት ነው። ሌሎቹ ግን ይሄ አልገባቸውምና በራሳቸው ፍልስፍና ሰይጣን እንደመራቸውና ነፍስያቸው እንደገራቻቸው እንደፈለጉ በማያውቁት ነገር ይዘባርቃሉ። በዚህ ምክንያት ብዙ ህዝቦች ጠፉ ማለት ነው። እና አላህ ግን ሙስሊሞች በዚህ ጉዳይ የሚነሱትን ጥያቄዎችና ውዥንብሮች ሁሉ በመፍታትና ግልጽ በማድረግ ለምን እንዴት እንዳመጣው እንዴት እንደወሰደው በሚገባ ደጋግሞ ነው የገለጠና ያረጋገጠው ማለት ነው። ከዚህ በኋላ ጥፋት የፈለገ ያው የመረጠውን ጥፋት ሊይዞ ሊጓዝ ይችላል ማለት ነው። እና ወጃኢሉ ለዚነ የተባዑከ የሚለው ሙእሚኖች ነው። في كل زمان ومكان የማንም ጎሳ ቢሆን መጀመሪያ ወረሱላን ኢላ በኒ እስራኤል ብሎ ነበር። ወደ እስራኤል ልጆች ልካለው ነበር ያለው ሪሳላቸው ታርጋው እኒ እስራኤል ነበሩ። እዚ ላይ ግን ወጃኢሉ ለዚነ ተባዑከ ነው ያለው። ምን በኒ እስራኤል አለ የተከተሉት የሚለው በፍቃዳቸው የተከተሉት የሱን ፈለግ የተከተሉት ሁሉ በሙሉ የስተቂያማ ቀን የሱ ተከታዮች ናቸው። የነብዩ መሐመድ ተከታይ በሙሉ የመላው ነብይ ተከታይ ነው ማለት ነው። ኢሳም ከዛው መሐከላ አንዱ ስለሆኑ የሳቸው ተከታይ ማለት እኛ ነን ማለት ነው። እና እዚ ላይ ተጨማሪ ማብራሪያ የሚያስፈልግ ነበር ወቅቱ አልቋል ይያሉ ነው። ለጊዜው ዝውን ቆጨ እንቆማለን በሚቀጥለው ለመመለስ እንሞክራለን። ወሰለላሁ ዐለ ነብይ።